ሶዳሬት ዩ በስልክ መስመር ላይ ቀደም ብለን በመግቢያችን ቀደም ሁሉ ጊዜም እንደምታቆት በለተ አርብ ከካፋይ ሰዓት 11 ሰዓት በኋላ በቀጥታ ስርጭት የምናገኘው አትላንቲክና ቋርጥን ባልደረባችን ታምሩ አለሙ ከአሜሪካ ከዋሽንግተን ዲሲ እንዲላችኋል ያልተቋጨው ግብግብ ቢላል ታሜ ምን ይሆን ያልተቋጨው ምን ይሆን ግብግቡ ባልደረባችን ታምሩ አለሙ እንደሚከተለው ሊያሰማችሁ በስልክ መስመር ላይ ይገኛል። ሄሎ ታሜ እንደምን አላችሁ? ማስተይ እንዴት ነህ ታሜ? እንዴት ናት አሜሪካ? አንተ ጤንነት እንዴት ነው? አሜሪካስ እንዴት ናት? ሁሉ ነገር ምን ይመስላል? ሁሉ ሰላም ነው? ክብሩ ይስፋ። ያው እንግዲህ አሁንም ቤት ውስጥ ነን የተቀመጥ ነው። ባለፈው የዓለም የላብ አደሮች ቀን ብለን ነበረ። እናንተ ጋር ደግሞ የዓለም ተኝቶ አደር ቀን ነው፣ ተኝተን ነው ምን ነው ብለን ነበር። አሁንም ተኝቶ የማደር ቀኑ ቀጥሏል? አዎ አዎ። አሁን ራሱ ከእንቅልፍ ጋር ግብ ግብ ሳልጨርስ ነው የተነሳሁት። አዎ። አይ ጠዋት እኮ ሳልቋቸው ነው የተነሳሁት። ምክንያቱም ጠዋት ቴክስት ስንደራረግ ስንደዋወል የነበረበት ሰዓት ራሱ ወደ እናንተ ጋር ሌሊት ነው እና እንዳልተኛህ ገምቻለሁ ታሜ። ይህ ሁሉም የሆነው ግን የመሰይ ሪዞርት ቤተሰብ አክባሪዎችን አፍቃሪዎችን ምን ይዤላቸው ልቅረብ እያልክ ጠዋትና ማታ ስለምተጋ ጊዜም እንደማይኖር እርግጠኞች ነን። ግን እንዴት ነው በአጠቃላይ ድባቡ ምን ይመስላል? ኮሮናው እንግዲህ ያው በዚህ ባልተባቸው ግብግብ ውስጥ እዚህ ከኮሮና ጋር የምናነሳቸው ነጥቦች ይኖራሉ። አሁን ደግሞ እዚህ ሰሞን መነጋገሪያ ሆነው እኛ አካባቢ የአየሩ ጸባይ ነው መሴ። አሁን ሜ ገብቷል፣ ሜ 8 ነው ዛሬ። ወደ ሰመር ወደዚህ ወደ ሙቀቱ የሚሄድበት ጊዜ ቢሆንም በዚህ ሳምንት ግን ቅዝቃዜው ዝናቡ በጣም በስቷል። እርግጥ አሁን የጸደይ ወቅት ነው ይባለው፣ ግን ሙቀቱ መጨመር ነበረበት። እንደውም ነገ ቅዳሜ በዚህ በዲኤምቪ ዋሽንግተን ዲሲ እና ሜሪላንድ ማነው በቨርጂኒያ አካባቢ በጣም ከፍተኛ የሆነ ቅዝቃዜ ይኖራል ተብሎ ነው የሚጠበቀው እና የአየር ትንበያ ባለሙያዎች እንደዚህ አይነት በዚህ በግንቦት ወር እንደዚህ አይነት የአየር ጸባይ በ1888 ወይም በ19 መጀመሪያ አካባቢ የታየ ነው እንጂ ተከስቶ አያውቅም የሚል መረጃዎች ሁሉ እያወጡ ነው። እና ልክ እንደ በሽታ ሁሉ የአየር ጸባዩ መለዋወጡ እንደዚሁ አሜሪካኖችን እያነጋገረ ነው የሚገኘው። መሴ ግን አሁን አሜሪካን ያሉ ኢትዮጵያኖችም ሆኑ መላው አሜሪካ ነዋሪዎች ትንሽ ከዚህ ከሎክዳውኑ የተመለሰ ነገር ወደ ባህር ዳርቻ መሄድ ወደ ስራ የመመለስ ነገሮች እየታዩ ነው። አዎ፣ የተወሰኑ ፍንጮች አሉ። እሱን በዘገባ እንግዲህ የመለከተው ይሆናል መሴ። በቀጣይ ቀናት በተለኛ አካባቢ የተወሰኑት ይከፈታሉ ተብሎ ይጠበቃል። በዋናነት አሜሪካኖቹ ናቸው ቤት መቀመጥ ሰለችን እያሉ ባህር ዳርቻውንም የሚናፍቁት። ኢትዮጵያኖችን በተመለከተ ግን ያው ስራ መመለስን ቢፈልጉም አሁን ያለው ሁኔታ ትንሽ ገና አልተረጋጋም፣ ቁጥሩም እየቀነሰ አይደለም፣ ችኮላዎች ይታያሉ። ለማንኛውም እሱን በዘገባ በስፋት መልከተው ወደ በጣም ትክክል። ባልደረባችን ታምሩ አለሙ ለዘውትር ለተዓርብ የመሴ ሪዞርት ማስታወሻችን ለቅምሻ ይላችኋል። ለዛሬው ታሜ የሚያቀርብላችሁ ያልተቋጨው ግብ ግብ በሚል ርዕስ ያዘጋጀላችሁ ነው። እነሆ ሰዓቱ የባልደረባችን ታምሩ አለሙ ነው። መቀጠል ትችላለህ ታምዬ። አመሰግናለሁ መሴ። በዚህ ረስ እንግዲህ ሁለት ነጥቦችን አነሳለሁ። አንደኛው ከኮሮና ጋር የተያዘ፣ ሌላው ደግሞ አንድ ኢትዮጵያዊ ካልተቋጨ ግብግብ ጋር የሚያደርገውን ትግል የምናነሳ ይሆናል። ማስቀድመው አሜሪካ ከኮሮና ቫይረስ ጋር እንዴት ሰነበተች፣ ግብግቡ ምን ይመስላል፣ ኢትዮጵያንስ እንዴት ከረሙ የሚለው በማስቀደም ነው። ልክ የዛሬ ሳምንት አርብ መሴ 8 ላይ በአሜሪካ 1,100,000 ሰው በቫይረሱ መያዙን እና 63,746 ሰው ህይወቱ ማለፉን ዘግቤ ነበር የዛሬ ሳምንት አርብ። በአንድ ሳምንት ውስጥም አሁንም አሃዙ እያደገ ወደ መቃብር የሚሸኘውም ሰው እየጨመረ ይገኛል። ከጥቂት ደቂቃዎች በፊት በወጣ የቁጥር መረጃ መሰረት በአሁኑ ወቅት እንግዲህ በአሜሪካ 1,300,000 ሰው በቫይረሱ ተይዟል። 76,537
ሰው ደግሞ ህይወቱ አልፏል። በአንድ ሳምንት ውስጥ ብቻ መሰይ 200 ሺህ ሰው ነው አዲስ በቫይረሱ የተጠቃው። በጣም ባለፉት 7 ቀናት ብቻ ደግሞ 12791 ሰው ህይወቱ አልፏል። እንግዲህ በቀን በአማካይ እስከ 1600 ሰው ህይወቱ ያልፋል ማለት ነው። ይሁን ሆኖም ግን ቅድም እንዳልኩት አሁን በርካታ ግዛቶች ከቤት ተቀመጡ የሚለውን ህግ እያነሱ ግዛቶቻቸውን እየከፈቱ ይገኛሉ። በከፊል የከፈቱ ከሰሞኑ የሚከፍቱ ግዛቶችም አሉ። ወደ 25 የሚጠጉ ስቴቶች እንደ ጸጉር ቤት፣ ፊልም ቤቶች፣ ጂምናዚየሞች፣ የባህር ዳርቻ ከቤት ውጭ መዝናኛዎች፣ ቤተ መጽሐፍት፣ የገበያ ቦታዎችን ለመክፈት አስቧል የከፈቱም ይገኛሉ። ሬስቶራንትና ባሮችም በቅርቡ የመክፈት ሀሳብ ያላቸው ይገኝበታል። በጣም የሚገርመው እነዚህ ግዛቶች ከከፈቱ በኋላ ደግሞ በቫይረሱ የሚያዘውና የሚሞተው በተከፈቱ ስቴቶች ጨምሯል። ለምሳሌ ባለፈው ሳምንት እንደ ጆርጂያና ቴክሳስ አካባቢ ወዲያው ከፍተው በጣም ብዙ ሰው ተይዞባቸዋል፣ የሞቱም መጠን ጨምሮባቸዋል እና ይህም ሌላ ድንጋጤ ፈጥረዋል። ህዝቡ ግን ቤት መታሸግ፣ ቤት መቀመጥ ሰለቸን ብሎ ሰላማዊ ሰልፍ እየወጣ ነው የሚገኘው። የጤና ባለሙያዎች ግን አንቸኩል ቢሉም ብዙዎቹ በእንቢታ ግብግብ ላይ ናቸው። እንግዲህ ህዝቡና የጤና ባለሙያዎች በዚህ መልኩ ናቸው። በዛ ላይ በፕሬዚዳንት ትራምፕ የሚመራው የመንግስት አወቃቀርም ቶሎ እንዲከፈት ይፈልጋል እና በሁለቱ መካከል ግብግቡ ጦፏል። ብዙዎቹም ጥያቄ ያነሳሉ። ታዲያ የሚያዘው የሚሞተው ቁጥር እየከጨመረ ፕሬዚዳንት ትራምፕ እና አንዳንድ ግዛቶች ለመክፈት ለምን ቸኮሉ የሚሉ ጥያቄዎችን ያነሳሉ። የእነሱ ምላሽ ግን አሁን ዋናው ሆስፒታል የሚገባው ወይም በጽኑ ህመምተኞች ክፍል የሚገኘው ሰው ከቀነሰልን ሌላው ቤቱ መከላከል ወይም መታከም ይቻላል። ስለዚህ ቢከፈት ችግር የለውም። ሆስፒታል መጥቶ ቬንትሌተር የሚጠቀመው ሆስፒታል መጥቶ የመተንፈሻ ችግር የሚያጋጥመው እና ለህይወቱ ለማለፍ ቅርብ የሆነው ሰው የሚቀንስልን ከሆነ ሌላው ችግር የለውም የሚል ነው። ቅድም እንዳልኩት እንግዲህ 1,300,000 ሰው በቫይረሱ ተያዘ ሲባል ሁሉም ሆስፒታል ናቸው ማለት አይደለም። እስካሁን ወደ 174,697 ሰው አገግሟል። የሞቱም ሲቀነስ እንግዲህ ቀሪው ወደ 1,050,000 ሰው እነዚሁ ለሆስፒታል አይደሉም፣ ቤቱ ራሱን አግልሎ ለማገገም ይሞክራል። የህክምና ባለሙያዎች ግን መጪው ጊዜ ይበልጥ ያስፈራል የሚል ዳታ ይዘው እየመጡ ይገኛሉ። ግን ሰሚ አላገኙም። እስከ ነሐሴ የሟቹ አሃዝ ወደ 134,000 ይጠጋል። አሁን 75,000 አልፏል። በእጥፍ ይጨምራል የሚል ነገር እያነሱ ነው። በቀን እስከ 3,000 ሰው የሚሞቱበት ጊዜ ቅርብ ነው እያሉ ይገኛሉ። እንደውም በሚቀጥለው ወር ጁን ሰኔ ላይ በቀን እስከ 3,000 ሰው ህይወት የሚያልፍበት አጋጣሚ ይኖራል እያሉ ይገኛሉ። እና ቅድም እንዳልኩት እንግዲህ ቢዝነሶችን ክፍት ያደረጉ ግዛቶችም ወዲያውኑ የሚያዝባቸውና የሚሞትባቸው ቁጥር አድጎባቸዋል። የስራ አጡ አሃዝም 33 ሚሊየን አልፏል መሴ። እና እነዚህ ሁሉ ግብግቦች አሉ። እኛ ወዳለንበት ዲኤምቪ አካባቢ ዲሲ፣ ሜሪላንድ እና ቨርጂኒያ ስመጣ አሜሪካ ካሉ ኢትዮጵያዊ መካከል ግማሽ ያህሉ እንግዲህ የሚኖርበት ቦታ ስለሆነ በጥቂቱ መቃኘት ያስፈልጋል። በዚህ በዲሲ ሜሪላንድ እና ቨርጂኒያ ስርጭቱ በፍጥነት እየተዛመተ ነው። አሁንም ሀትስፖት ተብሏል። ይህ ቦታ በሶስቱ ቦታዎች ብቻ 55,000 ሰው በላይ በኮሮና ቫይረስ ተይዟል። 2,500 በላይ ደግሞ ህይወቱን ተነጥቋል። ዲሲ ሜሪላንድ እና ቨርጂኒያም በቅርቡ ደረጃ በደረጃ ከፋፍለው ተቋማትን የመክፈት ሀሳብ አላቸው። በሜሪላንድ ትምህርት ቤቶች እስከ አመቱ መጨረሻ ዝግ ሆነው እንደሚቆዩ ተወስኗል። በአንጻሩ ከትላንት ሐሙስ ጀምሮ ከቤት ውጭ መዝናኛዎች ማለትም የእግር ጉዞ ማድረግ፣ ሰምሰም ማምሮት፣ የግል ስፖርታዊ እንቅስቃሴዎችን ማድረግ፣ ከቤት ውጭ የጎልፍና የቴኒስ መጫወቻዎች ክፍት ሆኗል። ያው ማህበራዊ ፈቀቅታን በማክበር እንዲተገበር ገዢው ወስኗል። ኦሽን ሲቲ የተባለው የባህር ዳርቻ መሴ ታቋለ ከዚህ ከሜሪላንድ የ3-4 ሰዓት መንገድ ነው። በዚህ ሳምንት መጨረሻ ይከፈታል ተብሎ ይጠበቃል። እነዚህ እንግዲህ በምዕራፍ አንድ በሜሪላንድ የሚካተቱ የሚከፈቱ ናቸው። ቀጥሎ በቀጣይ ጊዜያት ደግሞ ሌሎች የንግድ ተቋማት እና መዝናኛዎች በምዕራፍ ሁለት ክፍል ውስጥ ይከፈታሉ። ቨርጂኒያም በቀጣይ ሳምንት የተወሰኑትን ለመክፈት አስበዋል። ዲሲ ግን አንቸኩል እያሉ ነው። የሆስፒታል አቅም በማጠናከር እና የምርመራ አቅርቦቶችን በማስፋት እንዲሁም
በቅርቡ የተወሰኑ ክፍት ለማድረግ ታስቧል። ቅድም እንዳልኩት መጪው ጊዜ አስጊ ነው በመባሉ በዲሲ አንዳንድ ሆስፒታሎች የፓርኪንግ ሎቶች አሉ አይደል? የመኪና ማቆሚያ ቦታዎችም ራሱ ጊዜያዊ የሆስፒታል የጽኑ ህመምተኞች ክፍል በማድረግ በድንኳንና በሌሎችም በመስራት አልጋ እያመቻቹ መሆኑ እንደዚህ እየተሰማ ነው እና ሁለት ጽንፎች እንግዲህ አሉ። በዚህ በኩል ይከፈት የሚል በዛ በኩል ደግሞ መጪው አስጊ ነው እንጠንቀቅ በሚሉ ግብግቡ ቀጥሏል። በዚህ በዲሲ ሜሪላንድና ቨርጂኒያ አካባቢ የሚገኝ ኢትዮጵያንን በተመለከተም አሁንም በቫይረሱ የሚያዙ ሀበሻዎች ይገኛሉ። በተወሰነ መልኩም ቁጥራቸው እያደገ መጥቷል። አብዛኞቹ ግን በቤታቸው ራሳቸውን አግልለው እየታከሙ ነው። ጥቂቶቹም ሆስፒታል የሚገኙ እንዳሉ ሰምቻለሁ። በዚህ ሳምንትም በኮሮና ቫይረስ ኢትዮጵያን ህይወታቸው አልፏል። አቶ አለማየሁ ደጀኔ የተባሉ ሜሪላንድ የሚኖሩ የቀድሞም የኢትዮጵያ አየር መንገድ ሰራተኛ በኮሮና ቫይረስ አልፈዋል። አቶ አለማየሁ የአራት ልጆች አባት ነበሩ። እንደዚሁም በዲሲ ይኖሩ የነበሩ እድሜያቸው ከ50 በላይ የሆነ ሁለት ኢትዮጵያንም በዚህ በቫይረስ በዚህ ሳምንት ታተናል። ለጊዜው ስማቸውን ተው። ረቡዕ ደግሞ በቨርጂኒያ ሌላ አንድ ኢትዮጵያዊ አቶ ሚካኤል ከበደ ይባላሉ። ረዥም ዓመት አሜሪካ የቆዩ ናቸው። እሳቸውን በተመሳሳይ በኮሮና ቫይረስ ህይወታቸው አልፏል። እንግዲህ በጥቅሉ በዚህ ሳምንት ብቻ መሴ አራት ኢትዮጵያውያን በዚህ በእኛ በምንገኝበት ዲሲ፣ ሜሪላንድ እና ቨርጂኒያ የሚኖሩ በኮሮና ቫይረስ ህይወታቸው ተነጥቋል። ባለፈው ሳምንት እንደምታስታውሱት ሌሎች ሁለት ኢትዮጵያውያን መሞታቸው ይታወሳል። ከዚህ ከኮሮና ቫይረስ ውጭ ደግሞ ከትላንት በስቲያ ረቡዕ ሌላ አሳዛኝ ዜና ተሰምቷል። ብሩክ መዝገቡ የተባለ ኢትዮጵያዊ ወጣት ገና 19 ዓመቱ ነው። ከቤተሰቡ ጋር ቨርጂኒያ ነው የሚኖረው። በተኛበት ህይወቱ አልፎ ተገኝቷል። ረቡዕ ማለዳ ብሩክ ዌስትፊልድ ሁለተኛ ደረጃ ትምህርት ቤት እዛው ቨርጂኒያ በሚገኝ ትምህርት ቤት ይማር ነበር። ጎበዝ ተማሪና ዶክተር የመሆን ልዩ ፍላጎት የነበረ ወጣት እንደነበር ቤተሰቦች ይናገራሉ። ቤተሰቦቹ አራት ልጆች ነበሯቸው። እንግዲህ የ19 ዓመቱ ብሩክ ግን በተኛበት ሳይነሳ ቀርቶ አልፎባቸዋል። ምክንያቱ ገና አልታወቀም፣ እየተጣራ ነው። በተመሳሳይ ከ15 ቀናት በፊት እዚህ አሜሪካ ኦሃዮ ግዛት ውስጥ የ39 ዓመቷ የሁለት ልጆች እናት የነበረችው ሳራ ሞገስ እንዲሁም በተኛችበት ህይወቱ አልፎ ተገኝቷል። ባለቤቷ አቶ ያሬድ ዘካርያስ በስራ ምክንያት ስራ ውጭ አድሮ ወደ ቤት ሲመለስ ቤት ደርሶም በተደጋጋሚ ቢያንኳኳም የሚከፍትለት ያጣል። በኋላ ከደቂቃዎች በኋላ የሰባት አመት ልጁ በሩን ይከፍትለታል። ገብቶ ወደ ሚስቱ ሲሄድ ግን በተኛችበት ህይወቱ አልፎ ያገኛል። በጣም የሚያሳዝነው መሴ፣ በጣም ልብ የሚሰብረው ደግሞ ሳራ ያለፈችው ሁለተኛ ልጃቸውን ሴት ህፃን ልጃቸውን አቅፋ እንደተኛች ነው እና ይህ ይበልጥ በጣም ልብን ይነካል። እንግዲህ አባታቱ ያሬድ ዘካርያስ ባለቤቱን ሳራ ሞገስን አቶ የቀብር ስነ ስርዓትን ባለፈው ቅዳሜ ተፈጽሞ እዛው ኦሃዮ ሁለት ህጻናት ልጆቹን ብቻውን ለማሳደግ ተገዷል ማለት ነው። ይህ በጣም የሚያሳዝን ታሪክ ነው። የብሩክና የሳራ ግን ከኮሮና ቫይረስ ጋር የተያዘ አይደለም መሰለኝ። እንግዲህ የመጀመሪያው ይህን ይመስላል። ሁለተኛው ግብግብ ላይ ልለፍ። አዎ በጣም በጣም እንለፍ እስቲ፣ እንያቸው፣ እንፈትሻቸው። ቴዎድሮስ ግርማ ይባላል። ትውልዱ በትግራይ ክልል ከመቀሌ ከተማ ወጣ ባለች አካባቢ ነው። ልጅነቱን ከኩዮቹ ጋር እየቦረቀ በየሜዳው እየሮጠ በየመስኩ እየፈነጠዘ አላሳለፈም። አፍላይ ወጣትነት ዘመኑም ቢሆን ከጓደኞቹ ጋር እንደ ልቡ ሻይ ቡና እያለ በሳቅና በጨዋታ እየታጀበ እየተዝናና አላሳለፈም። የህፃንነት ጊዜውንም ሆነ አሁን የሚገኝበትን የወጣትነት እድሜውን ክፉ ህመም ነጥቆታል። የሚጠቅስ ቀን ከሌሊት በከባድ በሽታ ሰቃይ ይህ ቀን መቼ ሆን የሚያልፈው ብሎ የሚያለቅስ አንድ አሳዛኝ ኢትዮጵያ ወገናችን ነው። ግን ተስፋን የማይቆርጥ እስካሁን ከህመሙ ለመዳን የሚቻሉ ሁሉ የሚለፋ ነገ ብሩህ ይሆናል የሚል የጸና እምነት ያለው ከህመሙ ጋር ግብ ግብ የገጠመ ልባም ወጣት ነው ቴዎድሮስ ግርማ። በሕክምና ስሙ አርትራይስ በተባለ የአጥንት መገጣጠሚያዎችን በሚያጠቃ ከበድ ያለ በሽታ የተያዘ እድሜው በሰላሳዎቹ መጀመሪያ የሚገኝ ወጣት ነው። ገና በህፃነቱ ከሁለት አመቱ ጀምሮ ይህ ስሜት የጀመረው ሲሆን ለጋ እግሮቹን እንደ ልቡ እንዳይሮጥ እያያዘው ስስ እጆቹን እንደፈለገው እንዳወራጨው እያገተው ነው የጀመረው። ወላጆቹ ሳይብስበት ሕክምና እንዲጀምር ብለው አፋጣኝ ለውጥ እንዲመጣ ብለው ወደ ሕክምና ተቋማት ቢወስዱትም ሊሆን አልቻለም።
ቢቻለም እንደውም ለተሻለ ህክምና ከትግራይ ወደ አዲስ አበባ ወደ አክስቶቹ ቤት ላኩት። ይባስ ብሎ በአምስት አመቱ አባቱ በሰባት አመቱ ደግሞ እናቱ ይችን ዓለም ተሰናበቱ። እሱም የመጀመሪያ ጥርሱን መንቀል በሚኖርበት አንደኛ ክፍል መጀመር በሚገባበት እድሜው ሆስፒታል መመላለስ ጀመረ። ጥቁር አንበሳ ሆስፒታልን ከአክስቱ ቤት ቀጥሎ ገና በሰባት አመቱ ሁለተኛው ቤቱ አደረገው። እነሱም ጊዜያዊ ማስታገሻ ከመስጠት ያለፈ ብዙ ሊያግዙት አልቻሉም። በወቅቱ ይህ በሽታ እድሜው እየጨመረ ሲመጣ ጡንቻ እያደገ ሲሄድ ህመሙም ይበልጥ አስከፊነቱ እያየለ ይመጣል። ቴድሮስ ስምንተኛ ክፍል ሚኒስትሪ ከወሰደ በኋላ መንቀሳቀስ አቃተው። የእጅና የእግር መገጣጠሚያዎቹ እንዲሁም የጎን አጥንቱ እንደ ልብ አልታዘዝም አሉት። ሸምቅቆ ያዘው። እናም ዊልቸር ለመጠቀም ተገደደ። እጅ አልሰጥም አልሸነፍም እስከቻልኩት እታገላለሁ ብሎም ሚኒስትሪን በጥሩ ውጤት አልፎ ሁለተኛ ደረጃ ትምህርቱን ጀመረ። ግብግቡን ቀጠለ። ዘጠነኛና አስረኛ ክፍል በኮከበ ጽባ ትምህርቱ የተማረ ሆኖም መንገዱና ለሱ አመቺ ያልሆነ አቅርቦት ባለመኖሩ ይበልጥ ተፈተነ። ህመሙን ጨናበት። ይህንንም በጽናት አለፈና ዊልቸሩን ይዞ በዳግማዊ ምኒልክ ትምህርት ቤት አስራ አንደኛ ና አስራ ሁለተኛ ክፍል መከታተሉን ቀጠለበት። አሁንም ፈተናው አሁንም ግብ ግቡ አላበቃም። ከዊልቸር ለመላቀቅ ደረጃ እየታገለ እንደምንም አጠናቆ ከፍተኛ የሆነ ውጤት የዩኒቨርሲቲ መግቢያ ውጤት አምጥቶ አዲስ አበባ ዩኒቨርሲቲን ተቀላቀለ። ቅድም እንዳልኩት እድሜ ሲጨምር የሰውነት አካልም እያደገና አካላዊ ለውጥ ሲመጣ ህመሙ አብሮ እየተለጠጠ ስሜቱን ከባድ ይሆናል። በዚህ ምክንያት ቴዎድሮስም ቀን በቀን በመከራ የዩኒቨርሲቲ ትምህርቱን እየተከታተለ ምሽቱን እንቅልፍ አልባ ሌሊትን እያሳለፈ አሁንም ባልሸነፍ ባይነት የቻለውን ሁሉ ሞከረ፣ ግን አልቻለም። የዩኒቨርሲቲ ትምህርቱን አቋረጠ። ትምህርቴን ጨርሼ ህክምናዬን በተሻለ አቅም እቀጥላለሁ የሚለው ተስፋው መከነ። ከተወሰነ ጊዜ በኋላ ግን በአክስቶቹ ብርታትና በሱ ጥንካሬ በድጋሚ ትምህርቱን ቀጠለ። አልፋ ዩኒቨርሲቲ ኮሌጅ ገብቶ በተከታታይ አመታት 4.4 አምጥቶ ኮሌጁም የቴድሮስን ችሎታና ልዩ ብቃት ተመልክቶ ነጻ የትምህርት እድል ሰጥቶት በማዕረግ ተመረቀ። በአካውንቲንግና ፋይናንስ የዲግሪ ቆቡን አጠለቀ። የቴድሮስ ግርማ ግብ ግብ እንደዛ እያለ ቀጠለና ገቢዎች ሚኒስትር በታክስ ኦዲተርነት ተቀጠረ። ሙያውን ወዶት ቢሰራም ህመሙ ግን ፋታ ሊሰጡ አልቻለም። በ2007 ከአምስት አመት በፊት ጥቁር አንበሳ ሆስፒታል እኛ አልቻለም ውጭ ሀገር ሄደህ ታከም ብለው ሪፈር ጻፉለት። ደሞዙን ለህክምናና ለትራንስፖርት እየዋለ ቢሮ ለመግባት ከብዙ ተግዳሮቶች ጋር እየታገለ የውጭ ሀገር ህክምናን መፈለግ ቀጠለበት። በግሉም ህንድና አሜሪካ ከሚገኙ ታዋቂ የህክምና ተቋማት ጋር መጻጻፉን ቀጠለበት። ለሙሉ ወጪው የሚመልሱለት የገንዘብ መጠን ግን የሚቀመስ አልሆነም። በዚህ በኩል ደግሞ ዶክተሩ አፋጣኝ የጉልበትና የጎን አጥንት ቅየራ ያስፈልጋል ብሎታል። ስራ ሲሄድ የሚያስበው እንዴት ፐብሊክ አውቶቡስ ላይ እወጣለሁ፣ የመስሪያ ቤት ውስጥ ሊፍት ተበላሽቶ ከሆነ ደረጃው እንዴት እወጣለሁ የሚል ነበረ። ቤቱ ሲገባ ደግሞ ሌሊት እንዴት ያልፍልኝ ይሆን የሚል ሆነ። ስቃዩ ሲበዛበት ባለፈው አመት ለጠቅላይ ሚኒስትር ዶክተር አብይ እና በወቅቱ የገቢዎች ሚኒስትር ለነበሩት ለወይዘሮ አዳነች አበቤ ጭምር በማህበረሰብ ላይ የድረሱልኝ ጥሪ ሁሉ አቅርቦ ነበር። በኋላም ከአቅሙ በላይ ሲሆን በሽታው ሲበዛበት ስራውን አቆምና የውጭ ህክምና ፍለጋ መጻጻፉን ገፋበት። ከዚህ ከአሜሪካ ሚኒሶታ ከሚገኘው ግዙፉ የህክምና ማዕከል ማዮ ክሊኒክ ይባላል ጥሩ ተስፋ አገኘ። የድጋፍ ደብዳቤ እነሱም ጻፉለት። ቪዛም ተሰጠው። በተወሰኑ ሰዎች ድጋፍ ከሁለት ወራት በፊት በመጋቢት መጀመሪያ ካሳደገችው እናቴም እህቴም ነች ከሚላት አክስቱ ጋር አሜሪካ ሚኒያፖሊስ ሚኒሶታ መጣ። በአንድ መኖሪያ ቤት ቤዝመንቱን ከአክስቱ ጋር ተከራይቶ ቶሎ ህክምናን ጨርሼ መለሳለሁ በማለት ህክምናውን መከታተል ጀመረ። ሌላ ግብ ግቡ ስገባ ደግሞ በሙያው ከፍተኛ ብቃትና ልምድ ያላቸው ሐኪሞች ቅድሚያ ተደጋጋሚ ምርመራዎች አደረጉለት። ከሰላሳ ጊዜ በላይ ኤክስሬይ ተነሳ። የደምና ሌሎች ናሙናዎችን ወሰዱ። በመጨረሻም ባለሙያዎቹ በርከት ያሉ ቀዶ ጥገናዎችና ቅያሬዎች እንደሚያስፈልጉት ነገሩት። ቅድሚያ ሁለቱም የጎን አጥንቶች መቀየር አለባቸው፣ ከዛ የጉልበት፣ ቀጥሎ የአንገት፣ ከዛ የትከሻ ቀዶ ጥገናዎች የግድ ናቸው አሉት። የጉልበት ፈሳሹም በማለቁ ተጨማሪ ህክምና ያስፈልጓል ተባለ። ሌሎች ክትትሎችም እንዲሁ። ለዚህ ሁሉ ደግሞ $120,000 ትከፍላለህ አሉት። ሌላ ግብ ግብ አልችልም አቅም የለኝም አላቸው። እነሱም የልጁን ሁኔታ ተረዱና የበጎ አድራጎት ተቋማት አሉ እነሱን እንጠይቅልሃለን ብለው ተስፋ ሰጡት። እሱም ተደሰተ።
ከመሜ ልፈወስ ነው ያመጣት ስቃይ ሊጠፋ ነው በሕይወቴ ለመጀመሪያ ጊዜ ህመም አልባ እንቅልፍ ልተኛ ነው ብሎ ሲያስብ በመሃል ግን ይህ የኮሮና ቫይረስ ወረርሽኝ መጣና ሁሉንም ገለባበጠው። ሁሉም ህክምናዎች ሁሉም ባለሙያዎች ለቫይረሱ ብቻ ሆኑ በሌላ ህመም የተያዙና እንደ ቴድሮስ ቀዶ ጥገና የሚያስፈልጋቸው በሙሉ ቀጠሯቸው በመላው አሜሪካ ተራዝሟል። ሆስፒታሉም በዚህ ወቅት ለቴድሮስ ህክምና ማድረግ እንደማይችል የበጎ አድራጎት ተቋማትም ቅድሚያ ለኮሮና ቫይረስ ለተያዙ እነሱን ስለሚያገዙ ለጊዜው ምንም አይነት አገልግሎት እንደማያገኝ ጻፉለት። ይባስ ብሎ ለተመረመርክበት $10,000 መክፈል እንዳለበት ቢል ወይም ደረሰኝ ላኩለት። እንደገና ይባስ ብሎ በአጭር ጊዜ ለህክምና የምትወት ቴድሮስ እና ክስቱ የቤት ክራይ እና ስፔዛ መቸገር ጀመሩ። ሌላ የኑሮ ግብግብ አጋጠማቸው። እናም አደባባይ ወጥተዋል። አሁን በመላው ዓለም የሚገኙ ኢትዮጵያን እንዲያግዟቸው ጎፈንድሚ ከፍተዋል። እኔም አንድ ወዳጄ የቴድሮስን ታሪክ ከነገረኝ በኋላ ደውዬ አግኝቼው ከላይ ያልኩትን በሙሉ ታሪክ አጫውቶኛል። ከህፃነቱ ጀምሮ እስካሁን ያጋጠመውን ፈተና ካጫወተኝ ከነገረኝ በኋላ አሁን ግን ያ ተስፋ የማይቆርጠው ከህይወት ጋር ግብ ግብ ገጥሞ እዚህ የደረሰው አልሸነፍ ባዮት ቴድሮስ አቃተኝ አልቻልኩም እያለ ህዝቤን ድረሱልኝ የሚል ተማጽኖ እያቀረበ ይገኛል። ከራሱ አንደበት እንስማው። ቴድሮስ ለኢትዮጵያን ጥሪ ያቀርባል እንዲህ እያለ። እኔ ወንድማችሁ ቴድሮስ ግርማ እባላለሁ። ከልጅነት ጀምሮ በደረሰብኝ በነበረብኝ የአጥንት መገጣጠሚያዎችን በሚጎዳ ህመም የተሰቃየሁ ያለሁት ነኝ። እዚህም ለህክምና መጥቼ በዚህ አስቸጋሪ ወቅት ላይ ምርመራዎችን አድርጌ ዶክተሮቹ የአጥንት መገጣጠሚያዎች በሙሉ መቀየር አለባቸው የሚል ውሳኔ ላይ ደርሰዋል። ህክምናው በጣም ብዙ ተለያዩ ቀዶ ጥገናዎችን የሚያካትት ነው። ከጎን አጥንት ጀምሮ እስከ ጉልበቶች እስከ ትከሻዬ እና በጣም ሰፊ ከባድ የሆነ ህክምና ነው የሚያስፈልገኝ። ጉዳቱ በጣም የከፋ ነው አሁን ያለሁበት ሁኔታ እና አሁን ያው ካለሁበት ሁኔታ አንጻር አውስትራሊያንም ካጣሁኝ በጣም ብዙ ቆይ ጊዜ ሆኖኛል። ምንም ገቢ የለኝም። የመጣሁበትም ወቅት በጣም ከባድ እና ያልታሰበ ሁኔታ የገጠመን ያው በዓለም ላይ የመጣ ነገርም ቢሆን እንደ አጋጣሚ ሆኖ እኔም ላይ በጣም ከባድ የሆነ ጫና እያሳደረብኝ ያለው ለኪራይም ለቤት ኪራይም ለምንም ከፍለው ነገር እያጣሁ ነው ያለሁት። እንደ ከቤት ኪራይ መክፈል ሳልችል ቀርቼ ወጥቼ ሆምለስ እንዳልሆን እፈራለሁ። አብራኝም ያለችውም እህቴንም እንደዚሁ በከባድ ጭንቀት ውስጥ ነው ያለ ነው እና እባካችሁ በቻላችሁት አቅም ጸሎትም በማንኛውም መንገድ ልትረዱ የምትችሉ ካላችሁ ፕሊስ እባካችሁ ሰፖርት አድርጉኝ። ጎፈንድሚ አካውንትም ላይ እንደዚሁ ሰፖርት ማይስትራ ግብዬ ያወጣሁት አለና እዛም ላይ እንደዚሁ የቻላችሁትንም ያህል መልእክቱንም በማዳረስ እዚህ ሬዲዮ አድማጭ ሆናችሁ በሙሉ ዋካችሁ ፕሊስ አግዙኝ፣ ረዱኝ ያላችኋለሁ። እግዚአብሔር ስም አመሰግናለሁ። ባልደረባችን ታሜ ይቀጥላል። ታሪኩን ከቴድሮስ ግሩም በቀጥታ ሰምተናል። ታሜ ይቀጥላል። መሴ እንደሰማ ነው ቴድሮስ ግርማ አፋጣኝ ምላሽ ይፈልጋል። ከጭንቀት አውጡኝ፣ ከህመሙ ሌላ ካጋጠመኝ የገንዘብ እጥረት አገላግሎኝ እያለ ይገኛል። ለዚህም ጎፈንድሚ ከፍቷል። ይህ ፕሮግራም በመላው ዓለም ስለሚሰማ ኢትዮጵያ እንደዚህ ወንድማችን ድረስለት ማለት ፈልጋለሁ። ቴድሮስ ግርማ በሚል ጎፈንድሚ ያገኙታል። ሌሎች አማራጮችም ካሉ ሌሎች የህክምና አማራጮችም ካሉ ይጠቁሙት ይችላሉ። አሁን ያለምንም የህክምና እርዳታ ሚኒሶታ ተቀምጦ ወጪዎችም በሰውበት ይገኛሉ። ለአንድ ወር ብቻ አስፈቅዶ የመጡት አክሱም የስራ ገበታቸው ለአንድ ወር ብቻ ነበረ አስፈቅዶ የመጡት። እሳቸውም የልጁ መጨረሻ ላይም ብለው አብረው ይገኛሉ እና በቻልነው አቅም ለማገዝ እንቅስቃሴ እናደርግ። እኛም እዚህ ሰዎችን በማስተባበር እንግዲህ እንቅስቃሴ ለማድረግ እንሞክራለን። ቴድሮስ ግርማ ሁልጊዜ የሚናገረው አባባል አለው። መሴ እንደው ጌታዬን ፈጣሪን አግኝቼ ምን ባደርግልህ ትፈልጋለህ ብሎ ቢጠይቀኝ ምላሼ አንድና አንድ ብቻ ነው ይላል ሁሌ። ቀሪ እድሜን ከስቃይ ነጻ አድርግልኝ ብቻ ለዋለው ይላል ቴድሮስ ግርማ። እስከዛው ግን ያልተቋጨው ግብ ግቤን እቀጥላለው እያለ ይገኛል። አመሰግናለሁ። ባልደረባችን ታምሩ አለሙ ከዋሽንግተን ዲሲ ያልተቋጨው ግብ ግብ ብሎ ከዋሽንግተን ዲሲ፣ ሜሪላንድ፣ ቨርጂኒያ፣ ኦሃዮ አሁን ደግሞ
በሚኒሶታ ከምትገኘው ከሚኒያፖሊስ ቴድሮስ ግርማን ግብግብ ያስመለከተን አብሮን ቆይቷል። እጅግ ልብ የሚሰብሩ ገጠመኞችን ነው ዛሬ ስንመለከት የቆየነው። ኢትዮጵያኖች በአሜሪካ በእንዲህ አይነት አስቸጋሪ ያልተቋጨ ግብግብ ውስጥ ይገኛሉ ያለ ለተቀን ለፍቶ ያጠናቀራቸው መረጃ ሰጥቶናል። ግን ቴድሮስ ግሩምን በተመለከተ ልብ ያለው ልብ ይበልና በሚንችለው ወጠን በተከፈተለት የጎፈንድሚ አካውንት አቀማችን የፈቀደው ሁሉ ያደረግን ይሄ ፕሮግራም በመላው ዓለም ይደመጣል እንድረስለት እንላለን። ባልደረባችን ታምሩ ዓለሙን ከልብና መሰግናለን። እንደ ሁሉ ጊዜ ሁሉ ካንተ ሪፖርት ካንተ ገለጻ በኋላ መለያየቱ ቢያሳስበንም በድጋሚ መገናኘታችን አይቀርምና ለመጪው አርብ ቀጠሮ ይዘን በዚሁ እንሰናባበት ከልብና መሰጋገን ከልብና መሰግናለን ታሜ። አዎ መስፍን የኔና እናንተም ግብግብ ገና ስላልተቋጨ ሳምንትን ቀጥላለን። መልካም እቺ ማይቋጭ በእኛ ግብግብ እንቀጥላለን። ታምዬ ለነበረን ቆይታ ከልብና መሰግናለን። ወደ መኝታ ተመለስ። የጣድከውን ፓስታ አውጣ ስጎን። ባልደረባችን ታምሩ ዓለሙ ነበረ በስልክ መስመር ላይ የነበረው። ከልብ ታሜን እናመሰግናለን ለነበረን ቆይታ። ያመሰግን መልክቶች ሰምተን ተመልሰን ንምጣ። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።